እናንተ የተከበራችሁ የእስላም እንቁ ህዝቦች ሆይ እንኳን ለአሽረፈል ኸልቅ መውሊድ በዓል በሰላም አደረሳችሁ አደረሰን እያልኩ እነሆ እንደሚታወቀው መውሊዱን አመት ከአመት ከእናንተ ከተከበሩ ህዝቦቻቸው ጋር የሚያከብሩ የሆኑ ንጉሳችን እየመጡ ስለሆነ ሁላችሁም ከመቀመጫችሁ ተነስታችሁ አቀባበል እንድታደርጉላቸው ስል በአክብሮት እጠይቃለሁ። አሰላሙ አለይኩም እናንተ የተከበራችሁ ህዝቦች ሆይ የኛው ተናፋቂ ነብዩ ሁኑት ነብዩ መሐመድ ሶለላሁ ዐለይሂ ወሰለም መውሊድ በዓል ለማክበር አላህ ፈቅዶልና ሰባስቦናልና ሽኩር ለሱ ይገባው። መልካም ጎሽ። እሺ ከፕሮግራሙ በፊት ለእናንተ ለተከበራችሁ ህዝቦች ያዘጋጀው ታዋጅ አለና ነጋሪቱ ያሰማችኋል። በልቀጥል አዋጅ አዋጅ አዋጅ። እነሆ የሀገሬ ህዝብ ሆይ ከእንግዲህ ሁሉም ባለው ለእስልምና በሚሰጠው የሥራ ድርሻ የሚፈጸም ይሆናል ኢንሻአላህ። መውሊዳችንም በደስታ በፍቅር በአንድነትና የነቢዩ ታሪክን በመታወስ የምናሳልፈው ይሁን። ከእንግዲህ የሀገሬ ህዝብ ሆይ ስማኝ አድምጠኝ። ነቢያችን በረቢዕ 12 ነውና የተወለዱት። እንደሚታወቀው በወልደታቸው ሽርክ ገደል ገብቶ ኢማነትን ሰረፈበት ነውና በዚህ ቀን በስፋት በማስተማርና በደስታ የምናሳልፈው ይሁን። ስማኝ አድምጠኝ የሀገሬ ህዝብ ሆይ የዓለሙን እዝነት እንቁ የሆኑት ነቢይን ያገኘንበት ቀን ነውና በዚህ ቀን ሸሪዓዊ ትምህርት በማስተማርና ምስኪኖችን በማብላት እንዲሁም ታሪካቸውን በማስታወስና በመዘከር በማወደስ እናሳልፈው ይሁን። የሀገሬ ሰው አንመጣኝ። ከእንግዲህ ልጆቻቸውን በስነ ምግባርና በእስላማዊ አደብ አንጽይ ማሳደግ የማህበረሰቡ ግዴታ ነውና ይፈጸም። ከእንግዲህ ህዝቦቼ መውሊድን ሸሪዓን ተከትለን አመት ከአመት በእሽቅና በኸይር ነገራቶች እናከብረዋለን እና ህዝብም ይህን አውቆ ተግባራዊ ያድርግልኝ በማለት የኛው ንጉሳችን መልእክቱን አድርሰዋል። የሀገሬ ህዝብ ሆይ አዋጁን እንደሰማችሁት ነው፣ ተፈጻሚም ይሆናል። ቃልን ተቀበይ ነኝና ቃልን ተቀበሉኝ። በሉ እንግዲህ መውሊዳችንን ሞቅ ደመቅ የሚያደርጉልንን እነዚህን አንበሶች እናድምጣቸው። እነሱን ይዤ ሰላም እንቅልፍ ነው የምተኛው። አላህ ይጨምርላቸው። የእኔ አንበሶች በሉ ቀጥሉ። ዘራፋ ካኪ ዘራፍ፣ ዘራፋ ካኪ ዘራፍ። ጀበል አይዞ፣ ዱብ ዱብ ይላል እንደ በረዶ፣ በልጅነቱ በረሃ ለምዶ። አይዞ አይዞ፣ የዛ ዘር ነኝ የኒኑ አርበኛ፣ ዘራፍ የነቢ ወዳጅ ተከታይ ነን። ጀበል አይዞ፣ በላንተሮ አበልዬ፣ በተናነ ዝቅ ብለው ከፍ ያሉ በከፍታ፣ ዘራፍ ንግግራቸው ማራኪ በእውቀት የተፈታ፣ ዘራፍ የጸባዩ መመሩ በት፣ ዘራፍ ሰውን ያከብራሉ በእውነት፣ ዘራፍ ጀርነታቸው ሁሉንም ያዳረሰው፣ ዘራፍ በጀግንነታቸው የተመሰከረላቸው፣ ዘራፍ አበሻሪው አስጠንቃቂው የእኛ ነቢ ታችን ሚስተር በረከቱ ስጦታ ዘራፍ ስላገኘን ከጀሊሉ የዓለሙን አይነታ ዘራፍ አላህ አስበልጦት ከሁሉ ፍጥረት ዘራፍ ክብር ልቅናችሁ ጸባይ መልካችሁ ዘራፍ አልቅ ቢነገር ቢከተ ቢዘከር አረም ተነካና በላንተ ሯ በልዬ የቆንጆ ቆንጆ የዲኑ ጎጆ ዘራፍ ተውሂድ ምሰሶ አንቱን ተንተርሶ ዘራፍ ባልቶ አምሮ አሸብርቆ ጀነት ተውቦ ደማምቆ ዘራፍ ያንቱን መስመር ይዘን ጀነትን ያሳየን አላህ ይወፍቀን። ዘራፍ አካኪ ዘራፍ ዘራፋ ካኪ ዘራፍ ያበላ ሳዩ አይዞ በላንተ የተከሸው ስፋት ውበት የመላ አካሉ ሲፈት ዘራፍ እንከን የታጣለት ማራኪ አካል አለ ዘራፍ ወላሂ ናፈቁት በህልም ያንደልዮ አሚን አላህ ይወፍቀ። አላሁ አክበር በስነ ምግባር አንጾ ጀሊሉ ዘራፍ መጨረሻ መተው በለጡ ከሁሉ ዘራፍ በሻሪው አስጠንቃቂ የኛ ነቢ ዘራፋ ካኪ ዘራፍ ዘራፋ ካኪ ዘራፍ ያበላ አይዞ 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 አበሻሪው አስጠንቃቂው የኛ ነቢ አላሁ አክበር እምቢ በለዲኔ እምቢ በለዲኔ አላሁ አክበር።
ጎሽ የኔ አንበሶች ማሻአላህ ጥሩ አደረጋችሁ በሉኑ